የእናንተ ምርጫ የትኛው ነው? የሆነን ነገር ሉዝ ማድረግ አለብን ማለት ነው። የሆነን ነገር ከፈለክ ለሆነ ነገር መስጠት ያለብህ ነገር አለ። አንበሳ ቢመጣ ወይ እሱ ይሞታታል ወይ እኔ ሞታታለሁ አይደል? እኔ መሞት ፈልግ ይመስላል? እና እናንተ መሞት ፈልጋላችሁ ወይስ መኖር? ስለዚህ መጋፈጥ አንበሳውን እንቀረው አባት። ሰላም ሰላም ቤተሰቦቻችን፣ ሰላም እንዴት ናችሁ? የሲስ ይቻላልና የምስጌ ዞብል ፖድካስት ተከታታዮቻችን፣ ዛሬ ደግሞ በስድስተኛው ፖድካስት ጠብቁን ብለን በአምስተኛው ዛሬ ደግሞ ሁለቱ የቀሩትን ለእናንተ ጋር ለመጫወት ለማውራት ለመማር መተናል። እንኳን ደህና ቆያችሁ ቤተሰቦቻችን፣ እንኳን ደህና ቆያችሁን። ሳምንቱ እንዴት አለፈ? ወራችሁ እንዴት እየሄድ ነው? ቀናችሁ ምሽታችሁ እንዴት እየሄድ ነው? 2015ስ ለእናንተ እንዴት እየሄደ ነው? ሲስ እንዴት ነው 2015 ለአንተ እንዴት እየሄደ ነው? 2015 በጣም ፈታ እያልኩ ራሴ ላይ እየሰራው ኢንቨስት እያደረኩበት ያለሁበት አመት ነው። እነሱ ጋርም እንደዛ እንደሆነ ተስፋ አደርጋለሁ። ቤተሰቦቻችን ባለፈው ሳምንት ስለ መቀነስና ስለ መደመር አውርተናል። መቀነስ ላይ ኔጌቲቭ ምንላቸውን ነገሮች ወይም አሉታዊ ምንላቸውን ነገሮች ቀንሰን አዎንታዊ የሆነ ለውጥ እንድናመጣ፣ ሌላኛው ደግሞ ጥሩ ያላቸውን ነገሮች እንደ ስፖንጅ ምጥጥ በማድረግ ላይፋችሁ ላይ ፖዚቲቭ ኢምፓክት እንደ ዛፉ ያው ተፈጥሯችን ማለት የሰው ልጅ ግብ አነፍናፊ ነው። ሲሲ ታውቃለህ፣ ግብ ማነፍነፋ ጀስት እንደ የሆነ ሮኬት ሊተኮስ ከሆነ በኤክስዋይ ኮርዲኔት ምናምን ይሰጠውና ከዛ ያንን ሂድና ይመታል ማለት ነው። ይሁን አሁን ለምሳሌ ራሽያ እንትንን መታሽ ምናምን ነገር እንትንን አፈነዳለሁ ምናምን ትላለች አይደል? ስትል ያ ኤክስዋይ ኮርዲኔት አለው ይሞላል። ተሞልቶ ልክ እዛ ቦታ ሊሄድና ሲያርፍ ያ ቦታ ይጋያል ማለት ነው። አእምሯችንም በቃ እንደዚህ ነው። የሆነ ግብ ከሰጠነው ያንን ግብ እያነፈነፈ ያንን ሂዶ ይመታል። ካልሰጠነው ግን እንደ አረሙ ያነፈንፍና ይመታል። ወይም የሰውን ግብ እያነፈነፍን እንኖራለን ማለት ነው። ስለዚህ የትኛውን ነው የምትፈልጉት? የራሳችሁን ግብ እያነፈንፋችሁ እንደ ራሽያ ሚሳይሎች ድባቅ መምታት ነው ላይፍ ላይ የምትፈልጉት ወይስ መደብደብ ነው የምትፈልጉት? ትልቁ ምርጫ ያለው ማን ጋር ነው? እኛ ጋር ነው ቤተሰቦቻችን። ስለዚህ በዛሬው ዕለት ሶስተኛውንና አራተኛውን ይዘንላችሁ ቀርበናል። የህይወታችን የሂሳብ ስሌት ሁለተኛው ክፍል እንደማለት ነው። ማባዛት ሲሲ ማባዛት ማባዛት ስናባዛ የአመት ገቢን በየወሩ ለምን አናገኝም? አንደኛ በቃ እኔ ላይ የሰራውን የተጠቀምኩበት ነገር ምንድን ነው? ይሄ ነው። እንዴት ነው? ባለፈው አመት ያው ሲስችን ነገር አጋርቻለሁ። የሰባት አመት ገቢ ነው በስድስት ወር ውስጥ የሰራሁት። ማድረግ ትችላላችሁ። ማድረግ ምንድራ ትችላላችሁ። ምርጫው ማን ጋር ያለው? እናንተ ጋር ያለው ምርጫው ምንድን ነው? ውሳኔና ምርጫ ኢማጂኔሽን በጣም ወሳኝ ነገሮች ናቸው። እና ያ ነገር ምን እንዳደርግ አደረገኝ? ነፃነቴን ሰጠኝ። የዛሬ ሰባት ዓመት እኮ ያ ብር እኮ ማይጠራቀም ብር ማለት ነው። ግን አንዴ ኮሌክት አድርገን ያንን ነገር ማድረግ ትችላላችሁ። እዚህ ላይ ምን ትላለህ? እኔ እንደውም እዚህ ላይ አንተ ጠየቅ፣ እንዴት አገኘው? እነሱ ማወቅ የሚፈልጉት ያንን ጸጋህን ያንን በረከትህን እንዴት አበዛው ነው። ማባዛት ስለሆነም እስቲ እንዴት አበዛው? በነገራችን ላይ የመጀመሪያው ነገር እግዚአብሔር ችግር ስለሰጠኝ እግዚአብሔር ይስጠልኝ፣ እግዚአብሔር ይስጠልኝ። አሁን ላይ ችግር ላይ ነን ምናምን ትላላችሁ አይደለ? እንኳን ደስ አላችሁ። እኔ ችግር ስለሰጠኝ ችግሬ ነፃ የመውጫ መንገድ ቀዳዳ እንደሆን ረድቶኛል። የሁለት ወር ደሞዝ አልተከፈለኝ፣ ገባ? የሁለት ወር ደሞዝ ሳይከፈለኝ ግራ ገባኝ ማለት ነው። የወንድም ሄዳለ፣ አባት ሄዳለ፣ ያንን እዳ እንዴት አድርጌ ሰርቫይቭ አድርጌ ልቁም ማለት ነው። ስለዚህ ማሰብ ጀመርኩኝ። አስቧል፣ የሁለት ወር ደሞዝ አልተከፈለም ማለት ምን ማለት ነው? ከዛ ሳስብ እንዴት ነው ሁለት አይነት አስተሳሰብ አለ። ጓደኞቼ እዛው የቀሩ ምናምናም ልጆች አሉ። እነሱ ምንድን ነው ያደረጉት? እያሳበቡ ባለቤቱ ላይ እየየ እያሉ ምናምን እዛው ቀሩ። እኔ ግን ማሰብ ጀመርኩኝ። እንዲሁም እኔ ከዚህ በኋላ የወር ደሞዝ አይደለም የምፈልገው፣ የአመት ደሞዜን ነው የምፈልገው። የአመት ደሞዜን ግን እንዴት አድርጌ ማግኘት አለብኝ? እሱ ላይ ነው ጥናት ማድረግ የጀመርኩት። በሶስት ነገር፣ አንደኛው በማንበብ ነው፣ ሁለተኛው ኦብዘርቭ በማድረግ በማየት፣ ሶስተኛው በማዳመጥ ከኔ የተሻሉ ሰዎች ማጥናት ጀመርኩ። በጣም ቤስቱ ነገር ምንድን ነው? ያንን ገንዘብ ሲጠኝ የሚችል ሴልስ። ከሴልስስ በጣም ቤስቱ ነገር ምንድን ነው? ሪል ስቴት።
ሪል ስቴቶች እንዴት ነው የሚሸጡት ከሀገር ውስጥ ከውጭ ሀገር? ይሄን እጥብ አደረኩኝ። ከዛ ሪል ስቴት ስኩል ገባው። አንድ ሳምንት እንኳን አልተማርኩ። ፕሬዘንቴሽን አቀርቡ ሲባል እኔ ምስጋና ሪል ስቴት የሚል ነው ያቀረብኩት። ኦኬ። ምስጋና ሪል ስቴትን ግን ሳቀርብ እና አድርጌ ነበር ሰው ገንዘብ ይፈልጋል። ከገንዘብ በፊት ግን ጊዜን ኢንቨስት ማድረግ መቻል አለበት። ለዛ ነገር እኔ ጊዜን ምን አድርጌ ነበር? ኢንቨስት አድርጌ ነበር። አሳይመንቱን እጄ ሳቀርብ ሪልን ያቀርብ ተጨበጨበ ምናምን ነገር ጉደኛ አሳይመንት ሰራሁ ማለት ነው። ያንን ጉደኛ አሳይመንት ሲሰራ ማናየኝ ትሬኒንግ ዳይሬክተሯ ዶክተር አስተዋይ አየችኝ ማለት ነው። ዶክተር አስተዋይ አየችኝ፣ በጣም ተገረመች። ከኔ በፊት በጣም ብዙ ባጅ የተመረቀው ነበር። ግን አንድ በዛ አጋጣሚ አንድ ሪል ስቴት ማስተዋወቂያ ወጣ። አንድ ሰው እንፈልጋለን ሪኮመንድ አድርጉን ተባለ። ዋው! ማን ነው ሪኮመንድ የሚደረገው? ቤተሰቦቻችን ጊዜን ገንዘብን ጉልበቴን ኢንቨስት አድርጌ ተዘጋጅቼ ነበር። ሲንክሮኒሲቲ የሚባል ነገር አለ። ሲንክሮኒሲቲ ማለት የሆነ የምትፈልጉትን ነገር ለዛ ነገር ስትሰጡ ፈጣሪ ከእናንተ ጋር አብሮ ይሰራል ማለት ነው። ፈጣሪ ከእናንተ ጋር ይሰራል። ዓለም እንዳለ ያሽቃብጣል። ሴትዮዋ አእምሯ ላይ ቀድሞ የመጣባት ሰው ማን ነው? ምስኪን ዞብል ምስጋናው በለጠ ነው የመጣባት። ሪኮመንድ አደረገች፣ ይንገባው። ከሄድኩኝ ኢንተርቪው ተደረግኩኝ። ዜሮ የር ኤክስፒሪንስ፣ ዜሮ ዓመት የሰራ ልምድ ነው ያለኝ። ግን ምን አለኝ? በራሴ የተማመናለሁ። ኢማጂኔሽን በቃ ጥግ ድረስ ነው። የሚታየኝ ነገር አለ፣ ቪዥዋላይዝ አደርጋለሁ ምናምን ነገር። የሚታየኝ ነገር ምንድን ነው? ስሸጥ ሳደርገው ሲሆን ትናንትና ማታ እያወራን ነበረ። እራሴን ሳደርገው ግን አይ ነበረ። ከኔ ጋር የተማሩ ልጆች አሉ። ሴልስ እንደሚያበላ ያውቃሉ፣ ግን እንዴት እንደሚያበላ አያውቁም። እኔ እንደሚያበላ አውቃለሁ፣ ሲያበላኝም አይቼ ነበረ። ገና ሳልደርስ ማለት ነው፣ ሳልደርስ ፌዝ እምነት ማለት ነው አይደል? ሂጄ ነከው ነበረ፣ አደርገው ነበረ፣ ስሸጥ ይታየኝ ነበር። እዴን ስከፍል ፊል አደርገው ነበረ፣ ፊል አደርገው ነበረ። የሁለት ወር ኮንትራት ነው። በሁለት ወር ውስጥ እኮ ካልሸጥኩ እኮ እባረራለሁ። ሁለት ስራ ነበረ፣ ሁለቱንም ስራ ነው የተውኩት። ሲዮሲ መዛ የነበርኩኝ ሲዮሲ ስራ ተውኩኝ። ኦኬ። ኤርሚያስ አበልካ ከሰራ ነበረ ተውኩኝ። ኦኬ። ከዛ አንድና አንድ ፎከስ የምን አደረኩኝ? እዚህ ኃይል ያለበት ትኩረት ባለበት ነገር ሁሉ ኃይልህ አለ። ያንን ነገር ተጠቀምኩኝ። ኦኬ። በሶስት ወር ውስጥ የሶስት አመት ከሶስት ወር ገቢ ምን አደረኩት ማለት ነው? አባዛሁት ማለት ነው። አባዛሁት 39 ወር በሶስት ወር ውስጥ ምን ማድረግ ይቻላል? ይቻላል። እንዴት ይቻላል? እናንተ ስታሙ ቻሌንጁ እንዴት ነበር? ቻሌንጁ በጣም እንደሚወራው አይደለም። በነገራችን ላይ ቻሌንጁ በጣም ከባድ ነው፣ ግን የሚታየህ ነገር አለ። ቻሌንጁ ይበልጣል። በቃ ምንድነው? ለምሳሌ 35 ቀን ሙሉ አልሸጥኩም። ከአንድ ሺህ ሰው በላይ ማውራት ነበረብኝ። ዋው! አንድ አስተማሪ ያለኝም በዚህ አጋጣሚ አንተና አንስቴን ትመሳሰሉብኝ ያላችሁ የዘመኑ አንስቴን ብለናል እኛ አንስቴን ማለት ነው። ስለዚህ ከአንድ ሺህ ሰው በላይ ማውራት ነበረብኝ። ምርጫ ሁለት ነው በነገራችን ላይ። እሺ። ምርጫ ሁለት ነው የነበረው። አንደኛው ምርጫ የሰው አይን ነው፣ ሁለተኛው ምርጫ ገንዘብ ነበር። ኦኬ። የትኛው ትመርጣላችሁ? እኔ የትኛው ያስፈልገኛል? ገንዘብ ያስፈልገኛል። ገንዘቡ ካስፈልገኝ ምን መቻል አለብኝ? የሰው አይን መቻል ነበረብኝ። የእናንተ ምርጫ የትኛው ነው? የሆነን ነገር ሉዝ ማድረግ አለብን ማለት ነው። የሆነን ነገር ከፈለክ ለሆነ ነገር መስጠት ያለብህ ነገር አለ። ገባህ አይደለ? ስለዚህ መስዋዕትነት አይደለም። በነገር መስዋዕትነት ይባላል እንጂ መስዋዕትነት አይደለም፣ ስጦታ ነው። በቃ ሪኮግኒሽን ነው። አለህ፣ በቃ ትጠይቃለህ፣ ታምናለህ። አምነህ ትሰራለህ። ስራ የተግባር ጸሎት ነው፣ ከዛ ትቀበላለህ። ግን አሁን በዛ ቻሌንጅ ውስጥ 1000 ሰው ጋር መደወል ለአንተ አሁን ካለፈ በኋላ ስታወራው ቀላል አይደለም። ገብቷል? አይታየኝም። ይኸውልህ ሲሲ እንዴት ነበር? አይታየልም። የሚገርምህ ነገር እሺ፣ ስልኬ ላይ ለአንተ ማሳይቻለሁ አይደለ? ማድረግ የምፈልገው ነገር አለ፣ መግዛት የምፈልገው ነገር እፈልግ የነበረው ካኖን 5D ማርክ 4 ካሜራ መግዛት እፈልጋለሁ። ያስፈልገኛል። ለምን? ዞብል ሚዲያ እና ማርኬቲንግ የሚባል ካምፓኒ ማቋቋም እፈልጋለሁ። ከሱ አይበልጥ ምንም። ያ ሰው ከሱ አይበልጥም። በቃ ለኔ ኦኬ ማለት አሁን እንደነገርከን ብድር ነበረብህ ወንድምም ጋር አባትም ጋር። ያ ቻሌንጅ እያለ እነሱን ማየት ያስፈራል። ባዶ ኪስን ስትገባ በቁም ቻሌንጅ ነው። ምንድነው? ያ ብር ያስፈልገኛል። ያ ብር ያለው ደግሞ እነሱ ጋር ነው። ስለዚህ እነሱን መቻል አለብኝ። ገባህ? ከብሮቹና ካለብኝ ችግር አንፃር ሰዎቹ አይበልጡም። ኦኬ። ችግር ይበልጥ ነበረ። ችግሬን ለማሸነፍ እነሱ ጋር መጋፈጥ አለብኝ። ምርጫዬ እኔ ነው። በቃ ገንዘቡ እነሱ ጋር ነው ያለው። ገባህ አይደለ? ልክ አይሆንም ምናምን ሲሉህ ምናምን ነገር የሚታይ ምንድን ነው? ገንዘብ ያስፈልጋል። አማራጭ የለም። ህይወታችሁን አማራጭ ይኸውልህ። ሲስ እዚህ አንበሳ ቢመጣ ምንድን ነው የምታደርገው አንተ?
እኔ እንጃ ቢሆን በደመ ነፍሳዊ ምሮጥ ወይ መዘል መበረግ መስለኛል። አይመስልም? በጣም 6 ሜትር ኖርማል መዘለል ማትል ሰውዬ የሆነ ጦርነት ተኩስ ቢነሳ አትዘላል አዘል ምርጫ አሳጡ ተራሳችሁ። እኔ ራሴን ምርጫ አሳጥቼው ነበር። እናንተ ምርጫ አሳጣችሁት ቀን ማባዛት ይችላልላችሁ አይደለም? 7 ጥፍ ከዛ በር ምርጫ የለኝም እኔ ሲዝ። ኦኬ፣ ስለዚህ በረከትክ መብዛት ጀመረ ምርጫ አስተጣጣ ታሳጣለህ። ሰው እኮ ምርጫ ስለሚያሳጥ ይወል ምቾትን ስለሚመርጥ እኮ ነው ሰው ምርጫ አሳጣውት። እኔ በቃ ምርጫ የለኝም። ያባቴ ሄዳለ የወንድሜ ሄዳለ ስገባ 10000 ብሩ ዋው ታለ ብሬ ይለኛል አባቴ። እሱ መመለስ አለብኝ ሲስ ከሰዎቹ አይበልጥም። በቃ አንተ በዚህ ይሁላ ጦርነት ባለበት ሰዓት አንተ ስለ ቤት ስለመሸጥ ታወራለህ እንዴ ምናም ነገር ይሏል። አይታየኝም እኔ ጉዳይ አይደለም ከነሱ ንግግር በላይ አብረ ያስፈልገኛል ለኔ። በቃ አማራጭ የለኝም። አንበሳ ቢመጣ ወይ እሱ ይሞታታል ወይ እኔ ሞታታለሁ አይደለ? እኔ መሞት ፈልግ ይመስላል እና እናንተ መሞት ትፈልጋላችሁ ወይስ መኖር? ስለዚህ መጋፈጥ አንበሳውን እንቀረው አባት። ስለዚህ ራሳችሁን በወጠራችሁ ጊዜ ችግራችሁን በተጋፈጣችሁ ጊዜ በረከታችሁ ይበዛል ነው። አማራጭ የለም። ፈጣሪ ካንተ ጋር አብሮ ይሰራል። በቃ እንደነገርኩ እኮ ነው ቅድም የመጀመሪያው እንትን ላይ እያወራን ነበር፣ የመጀመሪያው ፖድካስት ላይ ማለት ነው። ፈጣሪ ስሩን ያዘ አይደለ? ስሩን ያዘ። ስሩን ይዞ ሲጠይቀው ምንድን ነው ያለው? ልቀቁ አለው። ልቀቁ ማለት ነው ሪስክ ውሰድ ማለት ነው። በህይወት ውስጥ ሪስክ ውሰድ። ፈጣሪ ካንተ ጋር ከጎንህ አለው። ፈጣሪ ከሪስክ ቴከሮች ጋር አለ፣ ከሀብታሞች ጋር አለ። ፈጣሪ ለምን ሪስክ ይወስዳል? ድሃና ሀብታም ስትሆን ልዩነቱን ልንገርህ ሲሲ፣ ድሃዎች ሁሌ ሰልፍ ኦሪንትድ ናቸው። ራሳቸውና ራሳቸውን ብቻ እኔ እንዲሁኛ፣ አጎቴ እንደዚህ አድርጎ፣ አክስቴ እንደዚህ አድርጋ፣ እነዚህ በቃ ችግር ስለ ራሳቸው ብቻ ነው የሚሆኑት። ሀብታሞች እንዴት አድርገ 100 ሚሊዮን ብር ልስራ፣ 100 ሚሊዮን ብር በእያንዳንዱ ሰው 100 ብር የሚያስከፍል 1 ሚሊዮን ሰው ባገለግል ስንት ሰራለሁ? 100 ሚሊዮን ይሰራል። እንዲህ ነው የሚሰራው። የሰውን ችግር ስለመቅረፍ ነው ሀብታም የሚያስበው። እንዲህ አልኩኝ። በቃ ሀብታም ያስባል፣ ድሃ ያስብ። እኔ ምን መሆን ፈለግኩኝ? ሀብታም መሆን ፈለግኩኝ። ስለዚህ እነዚህ የሚያወሩትን ነገር በቃ ስጦታ እኮ ነው እኮ። የሆነ ነገር ስጦታ ይዘላቸው ትሄዳላ። አልፈልግም ካሉ ስጦታው ለማን ነው? ለራስ ነው የሚሆን። ስለዚህ የሆነ ኔጌቲቭ ነገር ይነግሩሃል። ከፈለግ ትቀበላለ፣ ካልፈለግ ትቀበላል። የሚያናድድ ነገር የለም የሚናደር ሰው እንጂ። ስለዚህ ራሴን እንዴት አላናድዶ የሆነ ሰው ሊያወር ይችላላ። ገባሃ? የሚናደደው ሰው ወደ ጋር አሁን የሆነ ሰው አናደደኝ ምናምን ነገር የለ። ሰውየው እንዴት ነው ሊያናድድ የሚችለው? ልብን የከፈትከው የበረቃቀትከው ብልቅልቅቱን እንት ካፍቴ ተጠበቀው አንተ አንቺ ነሻ። ስለዚህ የምትናደደው የምትናጀጁ አንቺ ነሽ፣ የምትፈቅጁና ማትፈቅጁ አንቺ ነሽ። ነፃ ፈቃድ ስለተሰጠን ማለት አማራጭ ስታሳጣው የዛን ጊዜ ትወጣታለህ። ድንቅ ነው፣ በቃ ድንቅ ነው። ይሄ እኔ አማ ቮልካኖ ነው ብዬ ዛሬ ፖድካስት በቃ ፈንዳ ወይ የሚመስል ፖድካስት ነው። ድንቅ ነው በጣም በቃ። እኔ ምንም ልጨምርም አልቻልኩ። ወደ አራተኛው ነው ቤተሰቦቻችን፣ እንግዲህ ይሄን ነው ልንላችሁ የምንችለው። በማካፈል አራተኛው ማካፈል ነው። ኦኬ፣ ማካፈል ነው። ማካፈል ላይ አሁን ለኔ እኔ እያደረግኩ ያለሁት ያንን ስራ ነው እየሰራሁ ያለሁት። ገባህ አይደለ? የሄድኩበትን መንገድ ማካፈል ነው እያደረግኩ ያለሁት። በነገራችን ላይ እዚህ ላይ አንድ የሆነች ታሪክ ትዝ አለችኝ እና የዩኒቨርሲቲ ተማሪ ነው ልጁ፣ መካከለኛ ተማሪ ነው። እና ልጆች ግን በቃ ከክፍለ ሀገር የመጡ በጣም የሚቸገሩ ልጆች ነበሩ። እነሱን ያስጠና ነበረ። አንድ ሰው ያስጠናል፣ ሁለት ሰው ያስጠናል፣ ሶስት ሰው ያስጠናል፣ አራት ሰው፣ ከዛ እያለ ወደ 10 ሰው ምናምን ማስጠና ጀመረ። ከዛ የክፍሉን ተማሪ ልጆችን እየሰበሰበ ማስጠናት ጀመረ። እዛ ልጆቹን እየሰበሰበ እያስጠና ያንን ነገር ፈተና ልክ ሲመጣ ይሰሯል፣ ፈተና ሲመጣ ይሰሯል። በጣም ቀለለው ማለት ነው። ምንድን ነው ብሎ ሲያስብ ለካ ለሰዎች በተናገረ ቁጥር ለራሱ እያዳመጠው ነው። ሲጠይቁት ሲሳሳት ሲጠይቁት ከዛ ለነሱ መልስ ዞላቸው ሲመጣ አጅሬው ለካ ሪፈረንስ ቡክ ሆኖላል። ታውቃለህ፣ እሱ ራሱ ኦክስፎርድ ሆኗል ልጁ ማለት እያስገባ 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 ለነሱ ሲል ግሬድ ኤ ቻርድ ኤ ቻርድ ኤ ቻርድ ኤ ቻርድ ኤ ቻርድ። ምን እያደረግማ መቆረስ፣ መሰጠት፣ ማካፈል ማለት ነው። ስለዚህ አትያዙት የእናንተን ነገር። መብዛት የምትፈልጉ ከሆነ አካፍሉ። ገባህ? እኔ መጀመሪያ የነበርኩበት ሰዓትና አሁን አንድ አይደለም፣ ስሰጥ እየበዛሁ ነው። 10 ጊዜ ይሰማል። እንደ ፑሻፕ ቁጠረው። በቃ ፑሻፕን አንዴ ስሰራው አንዴ ነው፣ ሁለቴ ስሰራው በሪፒቴሽን አይደለ ከፍ እያለ የሚመጣው። ትልቁ ጨዋታ የሚያ ነው፣ ስታካፍል እየበዛህ ትመጣ። እዚህ ላይ ምን ትላለህ? እኔ በጣም ተመችቶኝ ማዳመጡ አተኮርኩኝና
አንድ ሰውዬ ምን አሉ? አፈንጫ ለአፍ ባዳ ነው ይባላል። ለምሳሌ ጥርስ ቆር ደሞ ያፍ ጠረን ቢያመጣ አፈንጫክ ተነስቶ አይነግርህ። ከጎንክ ያለው ጓደኛክ ነው የሚነግርህ። ምን ማለት ነው? አንተ ባካፈልከው ቁጥር በሰጠህ ቁጥር ከጎንክ ያሉ ሰዎች ላንተ ዋሶ ነው ይቆማሉ። ከጎንክ ያለው አካልክ ላንተ ዋሶ ነው፣ ስብህናክ ላንተ ዋሶ ነው ይቆማል። ያ ግን የሚሆነው አንተ ባካፈልከው ቁጥር ነው። ምን ማለት ነው? አፈንጫክ እንኳን እኮ ያንተን ስህተት አይልቶ አይነግርህ። አንተ የረዳው አንተ ያካፈልከው ጓደኛክ ነው ያንተን ግድፈት ያንተን ስህተት አይቶ የሚነግርህ። ስለዚህ በተቻለ መጠን ሰው የሰው ባህሪ የሰው ማንነት ካለን በማካፈል ውስጥ ነው የምንኖረው። በማካፈል ውስጥ ደግሞ ይጨመራል። አንተ እንዳልከው ነው፣ ልጁ ቢሚያመጣ ከሆነ ኤቻርጅ ያመጣው በመስጠት ውስጥ ነው፣ በማካፈል ውስጥ ነው። እና ሰዎች ያላቸውን ትንሽም ዕውቀት ትሁን ትንሽ ያላቸውን ነገር ለሰዎች ሼር ባደረጉ ቁጥር የእነሱ በረከት እየበዛ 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 ይመጣል ነው የሚለው። እውነት ነው። ዋው ቤተሰቦቻችን፣ ይህን ነገር ስንነግራችሁ ሌሎች ልንነግራችሁ የምንፈልገው ነገር አለ። ኦኬ ብዙዎቻችሁ ቢዚ ነን ትላላችሁ፣ አልችልም ትላላችሁ። ሁለ ነገራችሁ ያለው እናንተ ውስጥ ነው። በዚህ ዘመን ውስጥ አሁን ባለንበት ዘመን ውስጥ እየተፈለገ ያለው ነገር ጄኔራላይዝ የሆነ እውቀት ያለው ሰው አይደለም እየተፈለገ ያለው። ምንድነው እየተፈለገ ያለው? ስፔሻላይዝድ ያደረገ ሰው ነው። ዋው በአንድ ነገር ላይ ስፔሻላይዝድ ያደረገ ሰው። ኦኬ ያንን ነገር ጥንቅቅ አድርጎ ኮምፐንሴሽን የሚባል ነገር አለ። ማንኛውም ሰው በተለይ ከገንዘብ ጋር የተያዙ ነገሮች በጣም ሞቲቬት ስለሚታረገ እሷን ነገር ሼር ባደርጋቸው ብዬ ነው። እና አንድ ሰው ገቢው የተሻለ እንዲሆን መጀመሪያ ከሚሰራበት ነገር ማደግ መቻል አለበት። ገባህ አይደለ? እያደገ ሲመጣ ገቢው ከፍ እያለ ነው የሚመጣው። እያደገ ሲመጣ የምትወራበት መንገድ እየተለወጠ ይመጣል። የምታስረዳበት ነገር እየተለወጠ ይመጣል። አስተውል ከሆነ ልጅ እያለን ስንማር እንዴት ነው? መጀመሪያ ትንሽ ቀለል ያሉ ነገሮች ናቸው። ከዛ ከፍ እያለ ከዛ ከፍ እያለ ነው የሚመጣው። የተሻለ ነገር የምትፈልጉ ከሆነ ምን ማድረግ መቻል አለባችሁ? ከትላንትናችሁ ዛሬ፣ ከዛሬያችሁ ነገ ከፍ እያለ መምጣት አለበት። ለዛ ደግሞ ስፔሻላይዝድ ማድረግ መቻል አለባችሁ። ስፔሻላይዝድ ማድረግ ማለት ያንን ነገርና ያንን ነገር ላይ ብቻ ትኩረት መስጠት። አሁን ላይ ወደ ጎን ነገሮችን ከማብዛት ነገሮች በጣም ብዙዎች ሰዎች እያየሁ ነው። ለምሳሌ ምን ያደርጋሉ መሰለ? አካውንቲንግ ይማራሉ። ከዛ ከአካውንቲንግ ደግሞ ማርኬቲንግ ይማራሉ። ያበላል ይሏል። ከማርኬቲንግ ደግሞ እስኪ ቢዝነስ አድሚኒስትሬሽን፣ ከዛ በኋላ ሕክምና ምናምን። ህይወታቸውን በትምህርት ብቻ የሚጨርሱ ሰዎች አሉ። ለምንድን ነው ያንን ነገር የምታደርጉ ስትላቸው አይነግሩም። በነገራችን ላይ እኔ በጣም ብዙ ኮርሶች ወስጃለሁ። ሞስዳቸውን ግን ሆን ብዬ በላይፌ ውስጥ ልጠቀምባቸው ነው እነዛን ነገሮች ወስደው። ጆርናሊዝም ወስጃለሁ። አሁን ለምሰራው ነገር ደረቴ ነፍቼ እንዳወራ እንድናገር እንዲረዳኝ ነው። ማርኬቲንግ ሴልስ ምናምን ተምሬያለሁ፣ ሰርቼበታለሁ። ነገ ድርጅት ሲኖረኝ እንዴት አድርጌ ማስተዳደር እንደምችል መሸጥ፣ የድርጅቴን ሰርቪስ ወይም ፕሮዳክት ለመሸጥ እንዲረዳኝ ነው ያንን የተማርኩት። ኤንኤልፒ እየተማርኩኝ ነው። ኤንኤልፒ ላይ ኮች መሆን እፈልጋለሁ። ለዛ ነው የጠቀምካለሁ። አንዳንዱ ግን ላይጠቀምበት ይማራል። እያደረጋችሁ ያላችሁት ነገር ምንድን ነው? ዝም ብላችሁ ጄኔራላይዝ ነው እያደረጋችሁ ያላችሁት ወይስ ስፔሻላይዝድ ነው እያደረጋችሁ ያላችሁት? እዚህ ላይ ምን ተናናል? ምን መሰለህ? አዎ ብዙዎቹ እንደዚህ አይነት ነገሮች ላይ የሚገቡት ገንዘብ ያስገኛል ኦር ደግሞ ገንዘብ ያመጣል በሚል ነው። ለምሳሌ ማርኬቲንግ ያበላል ሲባል የሆነ ሰሞን ሁሉም ሰው ማርኬቲንግ መማር ይጀምራል። ቢዝነስ አድሚኒስትሬሽን ሲባል ቢዝነስ አድሚኒስትሬሽን፣ አካውንቲንግ ሲባል በዛው መጠን አካውንቲንግንም እየተማሩ ይመጡና ሰዎቹ የነፍሳቸው ጥሪ ስላልሆነ ባዶ ሜዳ ላይ ይቀራሉ። የነፍሳችሁን ጥሪ አንዱን የነፍሳችሁን ጥሪ ይዛችሁ ተያያዥ ሙያዎችን የሚያግዛችሁ መማር ትችላላችሁ። ለምሳሌ ሲሳይ ምንድን ነው? ሲሳይ ሞቲቬተር ነው። ሞቲቬተር ሆኖ ግን ካሜራማን ተብሏል። ቢኮዝ ኦፍ ካሜራማን እሱ ለሚሰራው ሚዲያ ኦር ለሲሲ ቻናል የሚጠቅም ነገር አለው፣ ኦር ለመስጌ ዞብል የሚጠቅም ነገር አለው። ስለዚህ ካሜራማንና ኤዲተር ተማረ ሲሳይ፣ ከዚህ ጋር መሄድ ነገር አለው። ሲስ ማርኬቲንግ እየተማረ ነው። ማርኬቲንግ ለምን ይማራል? ፊውቸር ላይ ለሚያቋቁማቸው ድርጅቶች የማርኬቲንግ ስራዎችን ራሱ መስራት ስለሚፈልግ የሆነ የሚያገባድደው ነገር አለ፣ ተያያዥነት ያለው ነገር። እነዚህ ሰዎች ግን የነፍሳቸውን ጥሪ ባለማወቃቸው ዋነኛው አንተ የነፍስን ጥሪ ስለምታውቅ ነው ኤንኤልፒ የምትማረው ኦር ደግሞ ሌሎች ትምህርቶችን ጋዜጠኝነትም እየተማርክ እየተመረከው
የነብሰን ጥሪ ስለምታቅ ነው ተያያዥ ነገር አለው። ሰዎቹ ግን የነብሳቸውን ጥሪ አያውቁም። የነብሳቸውን ጥሪ የሚኖሩላቸው ኦር ጓደኞቻቸው ናቸው ኦር ቤተሰቦቻቸው ናቸው። ምን ይባላል እንደውም የስሜት ሪሞት ኮንትሮልህን አንተ መቆጣጠር ከከበደክ ሌሎች መቆጣጠር ከቻሉ ተበላክ ወንድሜ። በቃ አለቅ አበቃልሽ አበቃል አባ። ስለዚህ አንተ የስሜት ሪሞት ኮንትሮልህን ራስ ነው መቆጣጠር ያለብን። ለዚህም ነው በቤተሰቦቻቸው ገፊት ሌሎች ፊልዶችን እየመረጡ የሚሰቃዩ። ስለዚህ ማካፈል ካለባቸው የነብሳቸው ጥሪ በሆነ ነገር ላይ፣ ኢንቨስት ማድረግ ካለባቸው የነብሳቸው ጥሪ በሆነ ነገር ላይ። ስለዚህ እነሱ ከማካፈላቸው ከማባዛታቸው ከመደመራቸው በፊት የነብሳቸውን ጥሪ ይወቁ ነው። አዎ፣ በዚህ አጋጣሚ ልነግራችሁ የምፈልገው ነገር አለ። ቤተሰቦቼ እንደዚህ ያደርጉልኝም እንደዚህ ያደርጉልኝም፣ እኔ ግን እንደዚህ ማድረግ የምፈልገው ማለት ሁለት ሶስት ሰዎችን ላይፍ ውስጥ ኢንተርቪው ያደረግኳቸው ሰዎች ነበሩና ልጁ ማርኬቲንግ እንዲማር ተደረገ። ኢሚዲየትሊ እንደጨረሰ ማስተርሱን በማርኬቲንግ እንዲጨርስ አደረጉትና ገቢዎች ምናምን አስገቡት። ልጁ በጣም ቦሪንግ፣ ከዛ መኪና ገዙለት። ልጁ በጣም ቦሪንግ ሆነ። በቃ አትጠይቀኝ፣ መሄድ አይወድም። በቃ የሚፈልገው ደግሞ የራሱ ስራ አለ ምናምን ነገር መስራት የሚፈልገውን። እባካችሁን ቤተሰቦች፣ እባካችሁን ልጆቻችሁን ከሌላ ሰው ጋር አታወዳድሩ፣ አታፎካክሩ። በቃ የእናንተን ኢጎቲክ ፐርሰፕሽን የሆነውን ነገር ከሌሎች ሰዎች ጋር ባካችሁን አታወዳድሩ። እንተና እንደ እንትና ልጅ ካሉን ካትበሩ በቃ ልጆቻችሁን ላይ ባካችሁ ሚስ ባታደርጉ። ልጁ ብሎ መጨረሻ ላይ ትቶወጥቶ በቃ የራሴን ስራ ካልሰራዋለ በቃ ተቀጥረ የምፈልገውን ነገር እምወድ እድብ ያሁላ ጊዜው ምናም ጨርሶ ምናም ማለት ነው። እንዳያስቀኝም ቤተሰቦቹ ናቸው። ከዛ ጸጥቶ ደግሞ ይወስጠዋል። አንድ እሱ ሁለት አንዲት ልጅ ቱሪዝም እንድትማር ተደረገች። ከዛ አካውንቲንግ ያበላል ምናምን ተብላ ተደረገች። ምር አላትና በቃ የምትፈልገው ግን ጋዜጠኛ መሆን ገባህ አይደለ? በዛም በዚህ ምናምን ብላ ስራ ተቀጠረች። የምትፈልገውን ጆርናሊዝም ምናምን መስራት ጀመረች። ስለዚህ አንድ ለቤተሰቦቻችሁ የሚታይ ነገር አድርጋችሁ ብታሳዩ ልጆች፣ ወላጆች ደግሞ እባካችሁን ልጆችን ብትረዱ ልጆች ላይ እንዲጨምሩ ኔጌቲቭ የተባለውን ነገር እንዲቀንሱ ጥሩ ነገራቸውን እንዲያባዙ እነሱ ውስጥ ያለውን ጥሩ ያባዙትን ነገር ደግሞ ለሌሎች እንዲያካፍሉ ይረዳ ዘንድ ልጆች፣ ወላጆች እባካችሁን ለልጆች ገራሚ ነገሮችን ብትተውላቸው እና ጄኔራላይዝ ከሆነ ነገር ወይም ከእናንተ ከምታውቋቸው ይሄ በልጅነታቸው ማድረግ የሚፈልጉትን ነገር ወላጆች ማለት ነው ማድረግ የሚፈልጉትን ነገር ያጡትን ነገር በልጆች ለመበቀል እባካችሁ አተርጉ። አንተ አበበነ ልጁ ከበደ ነው ማሞ ሌላ መታወቂያ ሌላ አታድርጓቸው እባካችሁ። ልንወዳለን ጄኔራላይዝ ሲሆን ስፔሻላይዝድ የሆኑ ልጆች ኢትዮጵያን፣ አፍሪካውያን የዓለም ወጣቶችን እንፈልጋለን። አሁን ያወራ ምን አሰብኩኝ፣ አሁን ይሄ ልጅ ኢነርጂውን ለሚፈልገው አላማ ለህልሙ ቢያኖር ወር ደግሞ ጋዜጠኛዋ ያንን የቱሪዝም የተማረችበትን አካውንቲንግ የተማረችበትን ወደዚህ አንጥታ ኢንቨስት ብታደርግ የሚተርፈውን ወጣት አስበው የምትወጣውን ጋዜጠኛ አስበው እና እድሜያቸው ላይ አንዴ ነው የምንኖረው እዚህ ምድር ላይ አንዴ ለምንኖራት እድሜ ደግሞ የእኛን አላማ ህልማችን እንኖረን እንድንሄድ አድርጉን፣ በነፃነት እንብረርላሉ። እውነት ነው ቤተሰቦቻችን፣ እስካሁን የነበረን ቆይታ ይሄን ይመስል ነበረ። ከአንድ ብርቱ ሁለት መድኃኒቱ ይሆን ዘንድ እንዲሁም እኮ ማለት ነው ሲስዬ፣ እቺ ነገር በአንድ ነገር ብጨርሳት በጣም ደስ አለኝ። አጣቢዎች ዘፋኙ ነው፣ ዘፋኞች አጣቢ ሆኑ ይላል አሌክስ አብርሃ በመጽሐፉ። አጣቢዎች ዘፋኞቹ ነው። ኦኬ፣ ዘፋኞቹ አጣቢ ሆኑ ምን ማለት ነው? ይኸውልህ ሲሴ፣ አንዳንድ ሰው ያለ ቦታ የተቀመጠ ሰው አለ። ኦኬ፣ ያለ ቦታቸው የተቀመጡ ሰዎች አሉ። ጆሮአችንን እና ያለ ቦታቸው የተቀመጡ ሰዎች አሉ። በቦታቸው ደግሞ መቀመጥ ያለባቸው ሰዎች አሉ። ወላጆች እነዚህ ልጆች ያሳጡናል። በነገራችን ላይ ገባህ አይደለ? እኔ እኮ የሚገርም ድምፅ ናት አንቺ እባክሽ አትረብሽን ምናምን የተባለች ልጅ አጣቢውን አቀርታለች፣ ወይም ያለ ቦቷ። ልክ ነው። የሚገርም ነገር አንድ ጊዜ ሰውየው ያለው ማኔጀሪያል ፖዚሽን ላይ ምናምን ነው፣ ግን በጣም የሚወደው ነገር ምኖታ ቃል አትክልት መንከባከብ። ዋው! በቃ አስብ፣ ማኔጀሪያል ፖዚሽን እኮ ነው ያለው ሰውየው፣ ግን በጣም የሚወደው አትክልት መንከባከብ። አስባለሁ የሰውዬ ጋርደን ኮንትሮል የሚያደርግ ሰው ቢሆን የአዲስ አበባን ውበት እንዴት ሊያስጠበቅ እንደሚችል አስቧል። አይደብረው፣ አይቀፈው፣ ምን አይለው፣ ደስ እያለው ይሰራል።
ይሄ ነገር ያለው ደግሞ በስጦቶቹ ውስጥ ነው ያለው። ያን እንድናረግ ወላጆች የበኩላችሁን አስተዋጽኦ እንድታደርጉ እንደዳለና ጀነራላይ ስፔሻላይዝድ የሆኑ ልጆችን እንዲረዱ እንዲደመር ነፍሶ ነገሮቻችን ቀንሰን ፖዚቲቭ ምንላቸው ነገሮች አባስተን በትክክል ያሉን ነገሮች ደግሞ ለዓለም አካፍለን የተተረፈረፈ ህይወት እንድንኖር ዘንድ እንመኛለን። ሰላም ለኢትዮጵያ እንላለን። ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑን። መልካም ቀን ይመቻችሁ።